سلام ترنسترن تمرکاچوچ یه اسرار تلویزیون. یه ساعت اون زینه چون نکار بالن کازینه و چگار تاده سدانی آچو ابرد چکویا. ود زینه و چوسرف یه فیتاچن مگابی تهازدن یک که داله تبالو یه حزب نابیتوش کوتران دی رازم یه مین نسوت کاموش کتلوان. یه کاتی تاسرا سبات ولت چاسران دامه تمرد. بدبار کاتما یه حزب نابیت کوتران دی رازم یه میته یک سرف مکه دوای زنگام. بدبار کوسرف یه تفنگالوت ود کاتچو سای ملسو یه مان نت ناوسن گداوش سای فتو کامارک لروچ مینور آماروچ بنت آنت مک کوتر بمای چلو بتن کوتاریوچو اکراری بهر تنیوچ بهونو بت کوترا مکه دی لبتم یه میلو مفکروچ تسمت او بتن کند سامنت بفیت با مارک لر یه حزب نابیتوش کوتران دی رازم یاسفر لگبت مکنیت براری ورکت مب بتنوم ይታወሳል መጋቢት 4 2011 ዓመተ ምህረት ጎንደር ላይ በተደረገ ህዝባዊ ኮንፈረንስ የህዝብና ቤቶች ቆጠራው እንዲራዘም የሚጠይቅ ባለ 7 ነጥብ ያቋም መግለጫ መውጣቱ ይታወሳል በተመሳሳይ የደሴ ወጣቶች ማህበር የህዝብና ቤት ቆጠራው እንዲራዘም ባቋም መግለጫው አሳውቋል መጋቢት 8 እሁድ የኮምቦልቻ አማራ ወጣቶች ማህበር ምስረታ ላይ ከተለያዩ አካባቢዎች የተጠሩ ተወካዮች የህዝብና ቤት ቆጠራ እንዲራዘም ውይይት እንደሚያደርጉም ገልጸዋል በተመሳሳይ የደብረ ብርሃን ደብረ ማርቆስና ባህር ዳር ውይይቶች ይደረጋሉ ተብሎ እንደሚጠበቅ ተጠቁሟል የህዝብና ቤቶች ቆጠራ ባለሙያዎች ምልመላ ፍትሃዊ አይደለም ሲሉ በቤንሻንጉል ጉሙዝ ባምባሲ ወረዳ ነዋሪዎች አስተያየታቸውን ላስራት ገልጸዋል 39 ረሳነ መምህራን መጋቢት 5 2011 ዓመተ ምህረት የህዝብና ቤቶች ቆጠራው ምልመላ ፍትሃዊ አይደለም ሲሉ ለወረዳው ትምህርት ጽፈት ቤት ቅሬታቸውን ማስገብተዋል ምልመላው ያማራ ርዕሰ መምህራንን ያገለለ ነው ሲሉ ቅሬታቸውን ያቀረቡት ርዕሰ መምህራኖቹ ሌሎች ያለብቃታቸው ሲገቡ ያማራ ተወላጅ የሆኑ ርዕሰ መምህራን ግን በቆጠራው እንዳንሳተፍ ተገለናል ብለዋል በቤንሻንጉል ጉሙዝ ክልል ባምቢስ ወረዳ በርካታ አማራዎች የሚኖሩ በመሆኑ የፖለቲካው ክልልና ጠይቀው እንደነበርም ተጠቁሟል በቤንሻንጉል ጉሙዝ ውስጥ የሚኖሩ አማራ ህዝብ ቁጥር ሆን ተብሎ ተቀንሶ እንዲነገር ይደረጋል ያሉት ነዋሪዎቹ ለቀጣዩ ቆጠራም ያማራ ተወላጆች እንዳይሳተፉ እንቅፋት እየተፈጠረባቸው መሆኑን ገልጸዋል በሀገሪቱ አለመረጋጋትና በተለያዩ ቦታዎች የህዝብ መፈናቀል በመኖሩ የፊታችን መጋቢት 29 ሊካሄድ የታሰበው የህዝብና ቤቶች ቆጠራ መራዘም እንዳለበት ያማራ ወጣቶች ማህበር ጠይቋል የማህበሩ አመራሮች ካስራት ጋር በነበራቸው ቆይታ ሀገሪቱ ባልተረጋጋችበትና ህዝቡ አስፈላጊውን መረጃ ባላገኘበት ወቅት ቆጠራውን ማካሄዱ የቆጠራውን ውጤት ተአማኒነት ከማሳጣቱም ባለፈ ሀገሪቱን ለበለጠ አለመረጋጋት ሊዳርጋት ስለሚችል የቆጠራው ቀን መራዘም አለበት ብሏል የውጣቶችን አስተያየት ተከታትለን እንመለስ በህዝብና ቤት ቆጠራው ብዙ ትርታሪዎች አሉን ይሄን ትርታሪዎች ደግሞ እንደ ትርታሪ ባቋም ማስቀመጥ መውጣት ስላለብን ምናልባትም ይሄን ለህዝብና ቤት ቆጠራው የተዘጋጁ የቴክኖሎጂ ውጤቶች በራሳቸው ትክክለኛ ናቸው ብለን አናስብም በባለፈው ስርዓት የተሰሩ በኢንሳ ሐላፊ በነበሩ ሰዎች አማራጥል በነበሩ ሰዎች የተሰራ የቴክኖሎጂ ውጤትም እንደማይሆን ምንም ትርጥር የለን ሌላው አሁን ባለበት ሁኔታ በጎንደር ከ90 ሺህ በላይ የሚደርስ ህዝብ ቤት የለው ስለዚህ የሚቆጠር ቤት የለም ማለት ነው ያ ህዝብ ያለው በዳስ ውስጥ ነው ያለው በራያ በተለያዩ አካባቢዎችም ዳስ ውስጥ ያለ ህዝብ ህዝብ ሊቆጠር አይችልም ይሄን እንደው አደፓም ያመራው ተጣጥሽ ማበርም እንደ ቤት ስራ መውሰድ መቻል አለባቸው የምርጫ የህዝብ ቤት ቆጠራ ለቀጣይ ኤክስቴንድ መሆን መቻል አለበት ብዬ አስባለሁ የዚህ ህዝብ ቆጠራ ከመጀመሪያ ጀምሮ ተናግረናል እዚህ ሀገር ላይ ከእያንዳንዱ መንግስታዊም ሆነ ከመንግስት ውጪ የሚንቀሳቀሱ ተቋማት ኢንስቲትዩቶች በጸረ አማራ ዲዛይን ሲደረጉ በጸረ አማራ ፖሊሲ በጸረ አማራ ስሪት ስለሆነ የህዝብ አቆጣጠሩም ህዝብ ቆጠራ የሚያስተናግደው ኤጀንሲ ወይንም ድርጅትም በዚህ መስመር የታነጸ ነው ስለዚህ ይሄ ድርጅት ሳይፈተሽ ከፖለቲካ ነጻ ሳይሆን የሚመሩት አካላት ማንነታቸው ሳይታወቅ የህዝብ አመኔታ ሳይደረግ የሚደረግ የህዝብ ቆጠራ የሚያመጣውን መረዳት ምክንያቱም ያማራ ህዝብ በህብረተሰባዊ ቀውስ ውስጥ ነው ያለው
መፈናቀል መሰደድ አለ የስነ ልቦና ችግር አለ መረጋጋት አካባቢዎች አሉ ተቋሙ ነጻ አይደለም እንደገና ደግሞ አሁን ባለው የፖለቲካ ሰላለፍ ለፖለቲካ መጠቀሚያ አድርገው ስለሚያደርጉት ቁጥር የሚያስገቡት ዳታ የሚሰራው ወይንም ሶፍትዌር ምናምን የሚባለው ነገር የአናሊሲስ የሚያደርጉበት ሲስተም ነጻ መሆኑን ማንንም አያቅም ያማራ ህዝብ አያቅም አያምንበትም እንዳቋም ያማራ ወጣቶች ይህ ዘንድሮ የሚካሄደው የህዝብና ቤቶች ቆጠራ መራዘም አለበት አሁን አማራ ለመቆጠር ዝግጁ አይደለም አማራ አበይትና አንኳር ጥያቄዎች እየጠየቀ ነው እነዛው ጥያቄዎች ሳይመለሱ ይድረስ የሚካሄድ ቆጠራ ሊኖር አይገባም ከቅርብ ጊዜ ወዲህ በአዲስ አበባ ላይ ህጋዊም ታሪካዊ መሰረት የሌለው ጥያቄ በአንዳንድ አክራሪ ፖለቲከኞች እየተቀነቀነ መሆኑ ይነገራል የኦሮሚያ ክልል መንግስት በአዲስ አበባ ጉዳይ ላይ እየሰራ ነው የሚል መግለጫ ማውጣቱ ይታወቃል ይህ በህግም በታሪክም ምንም ግንኙነት በሌለው የአዲስ አበባ ጉዳይ አጀንዳ መደረጉ በለውጥ ሽፋን ከተማዋን ለመቀራመት ያለሙ አክራሪዎች ያነሱት መሆኑን አስራት ያነጋግራቸው የአዲስ አበባ ነዋሪዎች ገልጸዋል ድርጊቱ የከተማዋን ነዋሪዎችና መላው ኢትዮጵያውያንን ያሳዘነና አሳፋሪ ድርጊት መሆኑንም ነው የተናገሩት በቀጣይም ይህን ምንም ታሪካዊ መሆነ ህጋዊ መሰረት የሌለውን ጥያቄ ለመመከትም ስራዎች መሰራት እንዳለባቸው ነዋሪዎቹ ለአስራት ቴሌቪዥን አስተያየታቸውን ሰጥተዋል የነዋሪዎቹን አስተያየት ገነት አስማማው አነጋግራቸዋለች እንደሚከተለው ይቀርባል የኦሮሞ ልጆች አዲስ አበባ የኛ ናት ሲሉ ከምን አንጻር ነው ማለት አዲስ አበባ የኛ ናት ሲሉ ቦሌ ያለው ፎቅ የኛ ነው ማለታቸው ነው መንገዱ የኛ ነው ምን ማለታቸው ነው አንድ ክልል ተነስቶ ማለት አይችልም ምክንያቱም የሁሉም አካባቢ የሁሉም መቀበያ ናት አዲስ አበባ ናት ኢትዮጵያ ናት የኢትዮጵያኖች ናት የማንም አይደለችም ለምን ከተለያየ ብሔር ብሔረሰቦች አቅፋ የያዘች ናት እና የኢትዮጵያ ሀብት በአጠቃላይ ያለው እዚች ምድር ላይ ነው አዎ አዲስ አበባ የኛ ናት የሚለው የአዲስ አበባ ህዝብ ነው አዲስ አበባ የኔ ናት የሚለው ደግሞ ይሄ በለውጥ ሽፋን ተነስተው ያለው ከፋሺዝም ጋር ያገናኘው የፋሺዝም ባህሪ ሁሉ ነገር የኔ ነው የመጠቅለልና የመዝረፍ ዘረፋ ነው አላማው ዘረፋ ነው ያ ይሄ ቡድን ነው እንግዲህ እና ስለዚህ ይሄ ደግሞ ወደ ደም ፋሰስ የሚያመራና ብዙ ልቂት የሚፈጥር በመስራቅ አፍሪካ አለመረጋጋትን የሚፈጥር ችግር ሊሆን እንደሚችል አገምታለሁ እንደ አይነት ጥያቄ በዚህ በ21ኛው ክፍለ ዘመን ሊነሳ የሚገባው አይነት ጥያቄ አይደለም በጣም የወጠደ ጥያቄ ነው አስተሳሰባችን የዘቀጠ እንዲሆን ያደርጋል ስለዚህ ገና ከመነሻው እንደ አይነት ጥያቄ መነሳት የለበትም ነው አዲስ አበባ የኛ ናት ግን የኛ ናት ስልሽ የሁሉም የብሔር ብሔረሰቦች መሰብሰቢያ ናት ሁሉም አማራ ትግሬ ኦሮሞ ደቡብ ሁሉም የሁሉም ሰው ናት አዲስ አበባ የአዲስ አበባዎች ብቻ አይደለም የመላው ኢትዮጵያውያን ናት የመላው አፍሪካውያን ናት አ የሌላውም ዓለም ናት ሁሉን ችላ እምዬ ምንልክ እንደምንለው እምዬ አዲስ አበባ ብለን እንኖርባት ናት እና ያሳዝናል ስለዚህ ልቦና ይስጣቸው ነው የምንለው ልክ ሌላው ክልል ያለው መብት የአዲስ አበባ ህብረተሰብም መብት አለ ስለዚህ ይህን መብቱን በተቀናጀና በተደራጀ መልክ ለማስከበር መደራጀት ይኖርበታል የአዲስ አበባ ሴቶች መደራጀት አለባቸው የአዲስ አበባ ወጣቶች መደራጀት አለባቸው የአዲስ አበባ አዛውንቶች እንደኔ አይነቱ እንዲሁ መደራጀት ይኖርባቸዋል ሁሉም በሙያውም በእድሜውም ሊደራጅና አብሮ መብቱን ሊያስከብር ይገባዋል ብዬ በጽኑ አምናለሁ ሁሉም የራሱን ድምጽና የራሱን እንትን እያንዳንዱን ስም ማሰማት አለበት መውጣት አለበት ዝም ማለት የለበትም መሳተፍ አለበት እያንዳንዱ ሰው ይመለከተዋል ሰባ ህዝብ ምንም ምንም ሳይል እንደ ህዝብ መደራጀት አለበት አንድ ይሄ ነው ሁለተኛ እነዚህ ለውጥ ያራመድን ነው የሚሉም ሆነ ሌሎች መንግስታቶች ይሄ ጉዳይ የአዲስ አበባ ጉዳይ የአዲስ አበባና ብሎም የአፍሪካ መሆኑን እግምት ውስጥ አስገብተው ለማንም የማይመለስ መሆኑን በትንሽ ነገር ሳይደለሉ ከዳር ዳር ትኩረት ሰጥተው ሊሰሩበት ይገባል የትኛውም ክልል በዚህ በአዲስ አበባ ጉዳይ ላይ ማለት ነው በተለይ ወጣቱ እንግዲህ እድሜው የሚቀጥለው የሚኖረው ኃይል የሚሆነው ውቀት የሚያፈራው በጥበብ አዲስ አበባ ሊገነባ የሚችለው ወጣቱ ስለሆነ ይሄ ወጣት በአግባቡ እየተደራጀ
ከሽማግሌዎች ምክር እየወሰደ መጽሐፍትም እያነበበ ታሪክን እያጣቀሰ ተደራይቶ በአግባቡ የሚመጣው ነገር መመከት ይገባዋል ባይ ነኝ። በአማራና አፋር ህዝቦች መካከል ሰላምን በማረጋገጥ ጠንካራ ወንድማዊ ግንኙነት ለማጠናከር የሚያስችል ምክክር ተካሂዷል። የሁለቱ ክልል ባለስልጣናት በተገኙበት በወልዲያ ከተማ የተካሄደው የሰላም ኮንፈረንስ በአልፎ አልፎ በወሰን አካባቢ ይታይ የነበረውን ግጭት በማስወገድ በህዝቦቹ መካከል ያለውን ወንድማማችነት አጠናክሮ የሚያስቀጥል ነው ተብሏል። የተዛቡ የፖለቲካ ትርክቶችን በማስወገድ የሁለቱ ህዝቦች ዘላቂ ተጠቃሚነትን በሚያረጋግጥ መልኩ የወንድማማች ህዝቦችን ግንኙነት አጠናክሮ ማስቀጠል በሚቻልበት ላይ ትኩረት አድርጎ ለመስራት በኮንፈረንሱ ላይ መግባባት ላይ ተደርሷል። ለረጅም አመታት የኖሩበት ቤታቸው ሊፈርስባቸው መሆኑን ቅሬታቸውን ለአስራት የገለጹ የሱሉልታ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ቤታቸው ከመፍረሱ በፊት መንግስት መፍትሄ እንዲሰጣቸውም ነው አስራት ቢሮ ድረስ በመምጣት ቅሬታቸውን ያቀረቡት። የምንጠይቀው ማለት ነው እኛ ደሃ ህብረተሰብ ነን፣ ዝቅተኛ ህብረተሰብ ውስጥ የምንኖር ነን። ቤታችን መፍረስ የለበትም። ድምጻችን ይሰማ። መንግስት የደሆችን እንባ ያብስ። መንግስት ፈጥኖ ደራሽ ነው፣ እጁ ሰፊ ነው። መንግስት የኛ ልቅሶና እንባ ይየን ነው እኛ ወደዚህ ሚዲያ ልንመጣ የቻልንበት ዋና ምክንያቱ ማለት ነውና፣ እዛም መልካም አስተዳደር የሚባል ነገር የለም መዘጋጃ ውስጥ ማለት ነው። እኛ ቤቱ ቀለም እንደተቀባበትና ይፈርሳል ከተባልንበት ቀን ጀምሮ መዘጋጃ ስንሄድ ጊዜ ገደብ የተቀመጠው ለሰባት ቀን ነው። የመዘጋጃ ከንቲባ ደግሞ የምትለው እኔ ስለ መሬት ጉዳይ መፍትሄ የምሰጠው ከአስር ቀን በኋላ ነው። ቤቱ ከፈረሰ ከሶስት ቀን በኋላ ነው። ማክሰኞ ዕለት ከሰዓት ሱሉልታ ከንቲባ ላይ ሄደን ነበረ። ስለዚህ መልስ አልሰጠችንም። ትናንትናም ከሰልፈን ስንሄድ ያው እናንተን ማስተናገድ አልችልም ብላ ቢሮዋን በፖሊስ አሳጥራ ደጃፍ አልከፍትም ብላ ስትለን፣ ከዛ ተሰናብተን ወደ ስንመጣ ያው ኬላ ላይ ስንደርስ ደብድበን ተመልሰን ገብተናል። መብታችን ይከበር፣ ድምጣችን ይሰማ፣ መፈናቀል ይቁም፣ ሞት ይቁም፣ የህፃናት ሞት ይቁም፣ የእናቶቻችን ሞት ይቁም፣ ራብ ይብቃ እያል ነበር። ለልማት እንነሳያ እንወጣ ነው። እኛ ዛሬ እዚህ የመጣንበት ዋናው ምክንያት ቤታችን አይፍረስ ነው። ቤታችን የገዛ ነው ቤት ነው እንጂ መሬት አልገዛንም። ከኃይለ ስላሴ ቀጥሎ የያዙት ይዞታ ነው። የሰዎቹ ሰርተው የነበሩበት ቤት ነው የገዛ ነው። ሲያንስ 44 ዓመት 45 ዓመት የነበረው ይዞታ መሬታቸው ነው። የግብር መሬታቸው ነው። የራሳቸው ይዞታ ነው። እዛ ነው እኛ ቤት ገዝተን የተቀመጥ ነው። አሁን እኛ የምንመጣው የመጣ ነው እባካችሁ፣ እባካችሁ ነው። በተለይ ከንቲባው የምትለው ከዚህ ቀደም አዲስ አበባ ላይ የነበረ አማራ አንድ ሁለት እያለ ገብቶ ነው አሁን አልወጣም እያለ። እዚህ ያለን አማራ ካሁኑ ነቅለን አዲስ አበባ ያለው የሚወጣቱ ዘዴ እየተፈጠረለት ነው ብላ ነው እኛ መልስ የሰጠችን። ስለዚህ አሁንም ቢሆን ቤቱ ወረቀቱ የተለጠፈው ሆን ብሎ የእኛን ቤት ለማፍረስ እንጂ ሌላው ሊፈርስ አይደለም። ወረቀት የተለጠፈው ማባዣ ነው። የእኛ ቤት አይቀርም፣ ይፈርሳል። አሁንም ቢሆን ማልገሩ በርባዳኒ ይሰከና ወልኬጭ ቀመጠ ወሎ ለፈኬጭ ኔቶ ኑኛቹ ዳ ገመስ ኑኛቹ ዳ ኡመቶ ወትነቁ ረፍ ኦሮሞ አማራ እንጀነኑት ወልድ ነቁ ረፍዛን ካሌ ዘማን ላንጀራ አኒ ፉንዱ ላንጀራ መከላከያ ዋና ዛጅራ መቀላ ስብሳ ትረተጃል አምና በታኝ ማል ላንጀራ ማሊፍ ካተነፍቱ አት ኦሮሞ ጆሌ ኦሮሞ ቲሞ ኦሮሞ ወር ሳተን ከሳባ ናንጀራ ሂምባ ወይታ ፉንዱረት በ እያንዱ ላይ አርከ ኮል ቀቤቶ እያ ሳን እንጀነ ከነ እንጀነ አማራ ኦሮሞ እንጀነ ነው። እሺ ያለው አንተ ያለ ቅሬታ ምንድነው በምትይበት ሰዓት፣ እኔ ቅሬታዬ የህዝቡ ቤት ለምን ይፈርሳል? እኛም ዜጋንን መንግስት እንደ ዜጋ እኛን ማሰብ አለበት። ከዛ ወደ ሰልፍ ስንወጣ የመከላከያ ዋናው አንተ ደግሞ ኦሮሞ ነህ፣ ለምንድን ነው ከአማራ ጋር ተደባልቀ ሰልፍ የምትወጣው ብሎ አለኝ ለብቻ ጠይቆ። ቤተሰቤ ሲበተን ማየት አልችልም። መንግስት የድሃን ድምፅ ሰምቶ መንግስት አስቸኳይ መፍትሄ ይስጠን። በጉዳዩ ላይ መረጃ እንዲሰጠን የሱሉልታ ከተማ አስተዳደር ጋር ተደጋጋሚ ስልክ ብንደውልም ምላሽ ማግኘት አልቻልንም። አስራት በቀጣይ ጉዳዩን ተከታትሎ ተጨማሪ መረጃዎችን የሚያደርስ ይሆናል። ከለገጣፎ ለገዳዲ አካባቢ ቤታቸው የፈረሰባቸው ነዋሪዎች ችግር ላይ መሆናቸውን ተናግረዋል። የካቲት 16 ጀምሮ ቤታቸው ህገወጥ ነው በሚል ከፈረሰባቸው ነዋሪዎች መካከል ከፊሎቹ በደብረ ሳህል አያት መድኃኔዓለም ቅድስት አርሴማ ቤተ ክርስቲያን ተጠልለው ይገኛሉ። ላለፉት 20 ቀናት በድንኳን ውስጥ የተጠለሉ ህጻናትና እናቶች ለተለያዩ በሽታዎች እየተዳረጉ መሆናቸውን ለአስራት የገለጹ ሲሆን እስካሁን ከመንግስት በኩል ምንም ድጋፍ አልተደረገልንም ብለዋል። ትዝታ ወንድሙ አነጋግራቸዋለች፣ እንደሚከተለው ይቀርባል።
بیکاتی تراکمش بدنجت بیت نمرت هچونی هاتو یه لگت افول لگداری کبابی نواروچ لرهاب ناتم تدرگوان. منیم نمالک منیسی جمر دبدابی مال در رسی ماستن که کم مال در رسی یه مدت طولت نو کاش ناوچی تو مال. تنان تنام دومو یا و کاتوری نبرم منی لکوس فیتال چه نبرم و کا پراسیون مناله پشالو نیکن یا بوتا سلام مچاچو و کا بوتا سیه تمش چنگر سلاملی و کا اون یا و پراسیون تو نیالش باش چکوی بلوی نبرم گن نی منی میام مچاچو تنگر سلاملی مالت نو و کا آلونم بیه فرم منی متاون. آبی تو تام مرنو دو ارمیا کلیلای منگی سابی تو اسین نید ایم ملکاتن منی آوت اخه تبلا چو موت اثنا الله چو دل تبلو بتو کل کالو آسان آبتن. علکسانم باشین نابسالی جو چاشنن تاک فن متان زاو ویتا چنن دیالن. لاآنچرن گری لذیق دیکه مهذب لاآنچرن نه مکل آکای تزگای تو منتا تا یک جبوم ای تو بیاین نتاشن یا سفر آل با اونت. لجوج کات مرگه به تاچورکاو گلواچو بدون خان هنوال به بیراچو مکنیت که کابیو اندیلاکو گفیت اندت در رگ باچو تین نگرو یورومیا کلیلای منگست به بکلو بوتاو للماتن دمی فلگی گل زد. اینجاون لجوج چاچن من نارگو گرا گفتنن سرزی اینی ماسترالف عمارا کلیل زم ملامینیل مایون کنه بو بوتاچن یمی درگون عرقو وداغراچن یمی سدوا منگد ایستن. لجوج چاچنام تمرد من مرال چالوم میگم مبلات مال چون پشتنی اونوال هزی برد دیگه تسکایی بردم سایم سر زی یه تو پیازب اردن آماراکلر اردن بیانم ماسترالد گل منگسیلم آماراکلر لجوج چنی شکف زیگو چادر لاتوم آمارا زی بو تالی منوری لبتم یه توالن لجوج چاچنن بشه تالی ود کاو نیا بشه تالی ود کن منوریه چالن منورندن اندم مان نشلونن زیگایلن زیگاندللن گودانا لی تفنگلن میداله ورک انجلنو فتارم چاینو فکستنیانو اندنیا چکولای دلم فردونال ساتالن یه نیام لکسایون یه نیه ساداتو چاملا کیفرد یه ای تو بیاس یه تادگن مهجاتنال مارفیاتنال ودی تابی سندم منل منگساتچنم علاقه چومبرونال بیاکن نرو آندیکن مگمون تابوت وهم قانیم تالن نبر اینجا یان دانو تایر بسته کرد تایر بسته کرد من نگنجو نگریلنم از دور کنیالنم میگویم یادی سه وزب نم منگست دور بلو یه انسویلنم منگست زب یه متو من برلاچو من تاتچو یالو یه متو یا بلونا یا تاتوتنه زایفر استاتچو دگنا بیشکرسانم زایفر استات تشکفان شکفای زن نالش ازم یه فرسان بد دار تاکمتن من علاچو و راگرچودو من تسر علاچو نیت ولن که زمین از مرد تبدیل آن به انسرات سمارت او بعد درک کمتر کنذب یا گزوت بید، برینگت فرسو میدالای بهم بتناتشو به قبیز تصفح یا نبالو. یه توپ اینا یا امارا کلیلای منگست مفتیلی به جلنی کپالیم میلوت نواروچو لحیک اناس بزیم ال خوکویی توال سل نگاگن یه میاکوس نگریلم. زمین داشت گری ممتن یعنی تامی متچه زمین داشت گری نبره یه نویتی گزوت نه اون نویتی فرسابی تمامی لجارلی ولادی جوش چارلی. بفی زمان داشت گرینی سر را، تا اون دموری تندم هیدا لگ. سر ازی من گست مفتی است کنم. لیلا ملونه کری لنج. اینه که زمانی، با کاتو بیاد و گر داشت گری، بیاد گذاه. آمیس استر بیاد تا کره وقت آلو بیه. اون خانه ری لام تا کره لوتا یه زمان بر یه اون نانا. اینیم گردن آلای ورکان، وادنگ وچه و گن وچه. یه وقت آلا سب نبود، نونورا دنسنن منورن آسات تاون. اینجا یه تغذیه لطفاً از وی تصفح سوسنن سیب تصفح نبر مکنیاتم میاد تکرانی نورال اینجا گپان تغذیه لطفی سبسب بیتی لطفی فنکل اینجا هونا نسکریه هون سنتگزیه تامی میانی لطف لیه دم نمیتاره با اسات دم نمیتاد میمیله که کبابی نواروش کمیکار بلاتشو یه مجبور گفته من ماینات یه منگست اکال اندارگو بینیاتشون نه ارداثان دل درگل لاتشوی نگرالو اینجام زیگانان نه درسولونی میل مناتشون به ام باتاجیو به مکربلای کنیالو یادن بتوانی تا بات آماسک اج هنی تالاینو مجبورشیمت آسیهرن یادی سابه از بسالتش یامت آل لجاسا کمال مجبوریامت آل الباسات یامت آل دکه موسالتش یه تفنگالو یه زبی چای دلم الای میکایل گرالو یوهانیس گرالو برابی یه تک آتالو یالو من گستنی آن دم نلو لعنه ای درسلن لعنه علی سگرتانو چی درسلن لاز آناتوچ اش نیلو سوت آت سرتوی بالات لندن گاینات نالز آنات کنی درسلن خونم بیو زیگان دزیگن نتو
ስለዚህ እንዳቅማችን ሆነን ምን ኖርበት ቤታችን ፈርሷል ምን ለምንድን ነው እኛ ምንም አላረግንም ለመንግስት አይደርስልን ና ምን ምን አረግንሽ ምን አጠፋን ምንም ያረግነው ነገር የለን ለምን አይደርስልን ለምን ዝም ይላል የኢትዮጵያ ህዝብ እንደዚህ እየተንከራተተ ህፃን ልጅ ይዞ ፀሐይ ላይ እየተቀቀለ ምን ምን ችግር አለ የሚደርስልን ከኦሮሚያ ክልል ጉጂ ዞን የተፈናቀሉ 1 ሚሊዮን የሚጠጉ የጌዲዮ ተወላጆች ለከፋ ረሃብና ችግር መጋለጣቸው ተገልጿል። የእንግሊዙ ጋዜጣ ዘ ጋርዲያን በአካባቢው የተቀሰቀሰውን ግጭት ሸሽተው የተሰደዱ 1 ሚሊዮን የጌዲዮ ተወላጆች ለረሃብና በሽታ ቢዳረጉም ጠቅላይ ሚኒስትር አብይ አህመድ እስካሁን አካባቢውን አለመጎብኘታቸው በመንግስታቸው የለውጥ እንቅስቃሴ ላይ ጥላ ያጠላ መሆኑን በዘገባው አመላክቷል። በአካባቢው የሚንቀሳቀሱ የእርዳታ ድርጅቶች ለተፈናቃዮቹ ገዛ ለማድረግ በጸጥታ ረገድ እንቅፋት ሲገጥማቸው መቆየቱ ሲገለጽ ሰንብቷል። ጉጂ አካባቢ የኦነግ ታጣቂዎች እንደሚንቀሳቀሱበት መነገሩ የሚታወስ ሲሆን ይህን ተከትሎ መከላከያ ሰራዊት በስፍራው እንዲሰማራ መደረጉም አይዘነጋም። በተለይ ምዕራብ ጉጂ አካባቢ ሰብአዊ ቀውሱ የከፋ መሆኑን ያስታወቀው የዘጋርዲያን ዘገባ ሰብአዊ ቀውሱ እንደ አውሮፓውያን አቆጣጠር 2017 ላይ በማይናማሯ ሮሂንጋ ተከስቶ ከነበረውም አነጻጽሮ አቅርቦታል። ክብራን ተመልካቾቻችን የሰዓቱ ዜናችን በዚሁ ይጠናቀቃል። ከቀሪ አስራት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።